Subscribe, Lobotio. ታላቅ ወንድማችን ኢየሱስ የሚባል ዓለምን አሸንፏል። ኢየሱስ እኔ ዓለምን አሸንፌያለሁ። ታላቅ ወንድማችን ኢየሱስ የሚባል ዓለምን አሸንፏል። ውድና የተከበራቸው ቲክቶክ ማለት ቲክቶክ ላይ ነኝ እንዴ? ፌስቡክ ላይ ነኝ እኮ ማለት ረስቼ ነው መሰለኝ። የፌስቡክ ፔጅ ተከታታዮች ሙስሊም ወንድሞች አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንደምን ክርስቲያን ጋሮች ሰላም ብያቸው። እንደምን አላችሁ? እኔ በጣም ሰላም ነኝ አልሐምዱሊላህ። ዛሬ ለማየት የፈለኩት አንድ ዩቱብ የተናገረው ንግግር ነበረ። እሱ ምንድን ነው? ኢየሱስ ታላቅ ወንድማችን ኢየሱስ የሚባል ዓለምን አሸንፏል። ተግባባን ያጀማ ሼር እያደረጋችሁ ኢንሻአላህ ሲሰሙ ማለት ነው። እና እኔ ደግሞ ኢየሱስ በመጀመሪያ ደረጃ በሃይማኖቴም ቢሆን ለኔ ነው ወንድም። ክርስቶስ አለይሂ ሰላም ሙስሊም ነው። በእስልምና ሃይማኖት ባል በእስልምና ጎዳና ላይ ሆኖ የተፈጠረ ሙስሊም ነው ባጭሩ። እናቷን ብትሆን ክርስቶስ አለይሂ ሰላም ቢሆን አለይሂ ሰላም ሰላም በእነሱ ላይ ይሁንና ማለት ነው። አምላካችን አላህ ሱብሃነሁ ወተዓላ ሱረቱ ሩም ምዕራፍ 30 አንቀጽ 30 ላይ አላህ ሰዎችን በእርሷ ላይ የፈጠረበትን ሃይማኖት ያዙ ነው የሚለው አይደል እንዴ? ስለዚህ አላህ ሱብሃነሁ ወተዓላ የሰው ልጆችን የፈጠረበት ዓላማ ምንድነው? እሱን በብቻነት እንዲያመልኩትና እሱን በብቻነት እንዲያመልኩት ብቻ ነው ብቻ ነው። በብቻነት የሚያመልኩበት ወይም ያን ዓላማ የሚፈጽሙበትን የዛና በዛ ዓላማ ላይ እንድኖሩ አንድ ጎዳና ፈጥሮ ይህም ደግሞ እስላም ነው። በእስላም ጎዳና ደግሞ የሰው ልጆችን ሁሉ ፈጥሮ አላህ ሱብሃነሁ ወተዓላ በእስልምና ሃይማኖት ውስጥ አድርጎ ማለት ነው። ስለዚህ ክርስቶስ አለይሂ ሰላም በሃይማኖት ለኔ ወንድሜ ነው እንበልና ክርስቲያኖች እና በእዩ ጩፋ ተሳሳ ታላቅ ወንድማችን ዓለምን አሸንፏል ብሏል። እና ወንድምህን ስታመልክ በአንተ አስተሳሰብ ወንድምህን ስታመልክ ትንሽ የሚያሳፍር ነገር የለም። አንድ ሰው እንዴት ወንድሜ እያለ ወንድሙን ሊያመልክ ይችላል? እንዴት ወንድሜ እያለ ወንድሙን ሊያመልክ ይችላል ያ ሰው? ምክንያቱም ታላቅ ወንድማችን ዓለምን አሸንፏል ወይስ አይደለም? ምን መጣለን? ችግር የለም። ነገር ግን እዚህ ጋር እንደምናዳምጠው ታላቅ ወንድማችን ዓለምን አሸንፏል ኢየሱስ የሚባል ይኸው ኢየሱስ የሚባል እኔ ዓለምን አሸንፌያለሁ። ታላቅ ወንድማችን ኢየሱስ የሚባል ዓለምን አሸንፏል። ታላቅ ወንድማችን ኢየሱስ የሚባል ዓለምን አሸንፏል። እንዴት ወንድምን ታመልካለን? እነሆ አሸንፏል ወይስ አላሸነፈም ወደሚለው ከመምጣታችን በፊት ወደዛ ሐሳብ መተን ባይብል ላይ ያለው ደግሞ ቁርአን ላይ ያለው እንኳን ማየት አያስፈልግባቸው። ክርስቶስ አለይሂ ሰላም ከዓለም አንዱ እንጂ ዓለምን የሚያሸንፍ አይደለም። በእርግጥ ከዓለም አንዱ ነው። እሱ ከዓለማት ፍጥረታቶች ሁሉ ከፍጥረታት አንዱ ነው። አንዱ የሆነ ከእስራኤል ምድር ከሆነች መንደር የተፈጠረ እዛ ምድር ላይ የተወለደ አድጎ የኖረ ከኖረ በኋላ ወደ ሰማይ ያረገ ብቸኛ ነብይ ባጭሩ እዛ መንደር ላይ የወለደ ምናልባት ወደ ሰማይ ያደረጉት ሌሎችም አሉ። ባጭሩ አልሙሂም አሁን ወደዛ ከመምጣታችን በፊት ክርስቲያኖችን ብትሆኑ በዚህ ላይ የሚታመኑት ካላችሁ ወንድምን ማምለክ ተገቢ ነው ወይ ነው የኔ ሀሳቤ። ተማም አሁን ወደዛ ገብቼ እንትን ከማለት በፊት ክርስቶስ አለይሂ ሰላም ዓለምን ያሸነፈ ወይስ አላሸነፈም፣ ታላቅ ወንድማችን ኢየሱስ የሚባል ዓለምን ያሸንፏል የሚለውን ሀሳብ ካነሳ ባይብል ምንድን ነው የሚለው የሚለውን ባጭሩ እናያለን። እኛም ማለት አብዛኛውን ክርስቲያኖች የሚያምኑበት አንድ አጠቃላይ ክርስቲያኖች የሚባሉት የሚያምኑበት አንድ ሀሳብ አለ። እሱም ክርስቶስ ሞቷል የሚለውን ማለት ነው። ሞቷል የሚለውን በፍጹም ሁላቸውም ያምናሉ፣ ይህንንም ይቀበላሉ። ተነስተዋል ወደሚለው ከመምጣታችን በፊት ማለት ነው። ክርስቶስ አለይሂ ሰላም በምድር ላይ በነበረ ሰዓት እንደሚበላና እንደሚጠጣ ሁላቸውም አጠቃላይ ክርስቲያኖች ያምናሉ፣ ያውቃሉ። እኛም እናውቃለን። ከአንድ ሴት ተጸንሶ እንደተወለደም እኛ እናውቃለን፣ ሌሎችም ያውቃሉ። ባጭሩ ማለት ነው እንደሚተኛም እንደሚያንቀላፋም እኛም እናውቃለን። ማንኛውም ክርስቲያኖች ያወቁበት ነገር ነው ማለት ነው። ስለዛ አንድ ሰው ምግብ ይበላል፣ ይጠጣል፣ ይተኛል፣ ይነሳል፣ ይጸዳዳል፣
የተለያዩ ነገራቶች ይደክማል። እንደዛ ከሆነ ያንን ሰው ምግቡ እያሸነፈ መጠጡ እያሸነፈ እንቅልፉ እያሸነፈ ነው እንጂ እንቅልፉንና መጠጡን እያሸነፈ አይደለም ያ ሰው። አንድ ሰው ምግብን የሚበላው ተወዶ ሳይሆን ተገዶ ነው። የሚያስገድደው ደግሞ ረሃብ ነው። አንድ ካል ለረሃብ የተገደደ ከሆነ ለረሃብ ታዛዥ ከሆነ ያ ሰው ዓለምን አሸነፈ ሳይሆን ረሃብን ራሱ ትንሽ ረሃብ የሚባለውን ነገር ራሱ አላሸነፈ ማለት ነው። አንድ ሰው ምጠማ ከሆነ ወዶ ሳይሆን የሚጠጣው ተገዶ ነው። የሚያስገድደው ደግሞ ጥም ነው ያንን ሰው። አንድ ሰው ለጥሙ የተገደደ ከሆነ ዓለምን ማሸነፈቅና ጥም የሚባለውን ፍጡር ራሱ ሊያሸንፍ አልቻለም ማለት ነው። አንድ ሰው ይተኛል። የሚተኛ ወዶ ሳይሆን ተገዶ ነው። ሳልተኛ አንደበት ይኖራል ብለ ይችላል። ምክንያቱም እንቅልፍ ያስገድዳል እንዲተኛ። ስለዚህ አንድ ሰው ተኛ ማለት ለእንቅልፉ ተሸነፈ ማለት ነው። እንቅልፍ እሱን አሸነፈ ማለት ነው። ለእንቅልፍ ተገዥ ሆነ ማለት ነው። ለእንቅልፍ ተገዥ ከሆነ ደግሞ ዓለምን ማሸነፍ ይቅርና እንቅልፍ ራሱ እሱን ሲያሸንፍ እንዳለ ፍጡር የሆነ ነገር ነው። ታዲያ እንዴት አድርገን እሱን ዓለምን ያሸነፈ ታላቅ ወንድማችን ብለን ልናነሳ እንችላለን? ባጭሩ ያስማማናል አይደል ያ ጀማ? በእርግጥ ዛሬ ሰውም የለም፣ ባለፈው እንኳን የተወሰነ ነበር መሰለኝ። እሺ አሁን ሌላ ደግሞ ለምሳሌ አንድ ሰው ከጉዞ ምክንያት ቢደክም ለድካሙ ያ ሰው ምን ሆነ ማለት ነው? ተገዘመ። የሚያስገድደው ደግሞ ምንድን ነው? ድካም ነው። የማረፍ ግዴታ አለ። ወዶ ሳይሆን ተገዶ ነው የሚያርፈው። አንድ ሰው ሁሌም እየሰራ 10 ዓመት ይኖራል ብለ አይችልም። ምክንያቱም ድካም ያስገድዳል ያንን ሰው እንዲያርፍ ያስገድዳል። ለዚህ ደግሞ የተገዘከው ነው ያ ሰው ለድካም ተገዥ ሆነ ዓለምን ማሸነፍ ይቅርና ለድካም ተገዥ ይሆናል ማለት ነው። ለምሳሌ ክርስቶስ አለይሂ ሰላም በተመለከተ ባይብል ላይ ብናይ ማቴዎስ ወንጌል ምዕራፍ 4 ከቁጥር 1 ቀጥለን ብናይ ራሱ ኢየሱስ ከተጠመቀ በኋላ ከዛ ወደ ኢየሱስ ከዳብሎስ ይፈተን ዘንድ መንፈስ ወደ ምድረ በዳ ወሰደው ይላል። ማንን? ክርስቶስ አለይሂ ሰላም እንደወሰደ ይናገራል ባይብል ማለት። ከዛስ 40 ቀን 40 ሌሊትን ከጦመ በኋላ ተራበ። ፈታኙ ቀርቦ የእግዚአብሔር ልጅስ ከሆንክ እነዚህ ድንጋዮች እንጀራ እንዲሆኑ ብላ አለ። እርሱ መልሶ ሰው ከእግዚአብሔር አፍ በሚወጣ ቃል ሁሉ እንጂ በእንጀራ ብቻ አይኖርም ተብሎ ተጽፏል አለ። ቀጥሎ ታወነ። ከዛም በኋላ ዲያብሎስ ወደ ቅድስት ከተማ ወሰደውና እርሱን በመቅደስ ጫፍ ላይ አቆመ ይላል። መልሶ አቆሞ መላእክቱ ስላንተ ያዝልሃልና እግርህን በድንጋይ እንዳትሰናከል ከቶ እንዳትሰናከል በእጆች ያነሱሃል በእጃቸው ያነሱሃል ተብሎ የተጻፈው ተጽፏልና የእግዚአብሔር ልጅ ከሆንክ ወደ ታች ራስን ወርውራለው ይላል። መልሶ ደግሞም ዲያብሎስ እጅ ወደ ረጅም ወደ ሆነችው ተራራ ወሰደው ይላል። የዓለምን መንግስት ሁሉ ክብራቸውን ማሳይቶ ወድቀ ብትሰግድልኝ ይህንን ሁሉ ይሰጥሃለሁ አለ ይላል። አሁን እዚህ ጋር ተመልከቱት። ኢየሱስ ዲያብሎስ የሚለውን ራሱ አላሸነፈው። ምንድነው የሆነው? ወደ ምድረ በዳ መንፈስ ወሰደው። መንፈስ እንጂ መንፈስ ቅዱስ የሚል የለም፣ ወይም ሰይጣን ራሱ ሊሆን ይችላል ራሱ የወሰደው። ከዲያብሎስ ይፈተን ዘንድ መንፈስ ወደ ምድረ በዳ ወሰደ ማለት መንፈስ ቅዱስ ማለት አይደለም። ምክንያቱም እግዚአብሔር ወደ ሌላ ቦታ ታነደውና እዚያ አስቀምጦ 40 ቀን ማለት ጾም ማለት አንችልም። እዚህ ላይ መንፈስ ይላል። እሺ ሰይጣን ራሱ ወሰደው እንላል። ምክንያቱም ያለን አማራጭ ይሄ ስለሆነ ማለት ነው። ወስዶ እዛ ጋር 40 ቀን 40 ሌሊት እንዲጦምና እንዳይጠጣን እንዳይበላ አድርጓል። ከጦመ በኋላ ተራበ አይደለም? አዎ። ስለዚህ በጣም ተራበ። እሱም ብቻ አይደለም በየቦታው ላይ እንዲሄድ አድርጎ እንደዚህ ያሽከረክሮታል። አንደኛ ወደ ምድረ በዳ ወሰደ፣ እዛ ፈተነው፣ ወደ ቅድስት ከተማ ወሰደው፣ ከዛም ወደ ዳገት ወሰደ፣ ራስን ወልወልኛል፣ ከዛም ደግሞ ለእኔ ሲገድልኝ እያለ ነበር ማለት ነው ባጭሩ። ስለዚህ ኢየሱስ ለዳብሎስ ለታምር ነው ዳብሎ በዳብሎስ የተፈተነው ለዳብሎስ ተሸንፎ ነው ባጭሩ። ዳብሎስ አሸንፎት ነው ኢየሱስን ይህን አክል ስቃይና እንግልት ያደረሰው ማለት ነው። እንድራብና እንድጠማ እንድም ደግሞ በየመቅደስ በየቦታው ላይ ከቦታ ወደ ቦታ እየቆረየረ ዳገት ላይ ያው ራስን ወርወር እንድም ደግሞ ሌላ ቦታም እየወሰደ እንደዚህ ሆነ እያለ የነበረው ለምንድን ነው? ስላሸነፈውና እሱን ስለሚያሸንፍ ነው ባጭሩ ማለት ነው። ለምሳሌ ማርቆስ ወንጌል ምዕራፍ 15 ቁጥር 24 አካባቢ 44 አካባቢ ላይ ቢታት ጲላጦስ ምንድነው አሁኑኑ እንዴት ሞታ ብሎ ኢየሱስን እየጠየቀ ነበር። አሁኑኑ እንዴት ሞታ? እንግዲህ አንድ ካል ሞታ ካል ለሞት ተሸነፈ ነው፣ ሌላ ምንም የለም። ታላቅ ወንድማችን ዓለምን አሸንፈዋል የሚለውን ቃል ባጭሩ ስናየው አሁኑኑ እንዴት ሞተ ብሎ ጲላጦስ እየተገረመ ማርቆስ ወንጌል ምዕራፍ 15 ቁጥር 44 ላይ ያለው በቂ ማስረጃ ነው። ምክንያቱም ለሞት ተሸንፎ አለ አንድ ካል። ለሞት መሸነፍ ማለት ደግሞ ምንድን ነው?
ዓለምን አሸነፈ ማለት አይደለም ባጭሩ ሲንደረደው ማለት ነው። አማ ስለዛ በሞት ለሞት እንደተሸነፈ ወይ እንደሞተ ማንም ሳይያቀር እናልባት ተነሳ ሊሉ ይችላል። ኢየሱስ የመነሳት አቅም ማለት ይቃት የለው። ባይብል ላይም ራሱ መናገሩ የአባቶቻችሁ የአብርሃም የይስሐቅ የይቅል አምላክ አስነሳው ይያለው መናገሩ አስነሳ ማለት አላስነሳም። ለሶስት ቀንም ለአንድ ሰከንድም ቢሆን አንድ ካል ከሞታ ተሸነፈ ነው ባጭሩ ተሸነፈ ነው ምን ነው ማለት ነው። ማርቆስ ወንጌል ምዕራፍ 14 ቁጥር ምዕራፍ 15 ቁጥር 1 ቀጥሎ ባለ ላይ ቢታይ ኢየሱስም ወደ ኢየሩሳሌም ወደ መቅደስ ገባ ይላል። ዞር ብሎ ሁሉን ከተመለከተ በኋላ ጊዜው መሽቶ ስለነበረ ከ12ቱ ጋር ወደ ቤታንያ መጣ። አሁን ተመታተሉ በማግስቱ ከቤታንያ ሲወጣ ተራበ ይላል። ቅጠል አላት በርስን ከሩቅ አይቶ ምናልባት አንዳች ገይባት እንዲሆን ብሎ ወጣ። ነገር ግን የበለስ ፍራት አልነበረምና መጥቶ ከቅጠል በቀር ምንም አላገኘባትም ይላል። ማርቆስ ወንጌል ምዕራፍ 11 ከቁጥር 11 እስከ 13 ባለ ላይ ስለዚህ እዚህ ጋር ኢየሱስ ከመራ በተነሳ ምግብ ፍለጋ ሌላ ቦታ እንደሄደ እንረዳለን። ታዲያ እንደዛ ከሆነ ምኑ ላይ ነው የሱ አምላክነት ሆኖ ማለት ዓለምን ማሸነፉ ምኑ ላይ ነው? ለራብ የተሸነፈው ለራብ ተሸንፎን ደግሞ ሆዱን ለመምላት ሌላ ቦታ በለስ ፍለጋ የሄደውን አካል እንዴት አድርገን ዓለምን አሸነፋል እንዴ እንችላለን? ስለዚህ ወንድማችሁን አታምልኩ እንደሚለው ሁሉ ወንድማችሁ ከዓለማት አንዱ ነው እንጂ ዓለም ውስጥ ላይ ካሉት አንዱ ነው እንጂ ከፍጥረቶች አንዱ ነው እንጂ ዓለምን የሚያሸንፍም ያሸነፈም አይደለም ባጭሩ ማለት ነው። ገባን? ተማ ሌላ ቦታ ነው እስኪ ለምሳሌ ዮሐንስ ወንጌል ምዕራፍ 4 አንቀጽ 7 ላይ ዮሐንስ ወንጌል ምዕራፍ 4 አንቀጽ 7 ላይ ሰማርያ ሴት ምንድነው ያለው? ከሰማርያ አንዲት ሴት ውሃ ልትቀዳ መጣች ኢየሱስም ውሃ ጠጭኝ አላት። ስለዚህ ውሃ ልመና እሷ ጋር ሄዷል። ውሃ ጠይቀዋል እንድትሰጥ እንድታጠጣ ጠይቀዋል። ይሄ ለምንድን ነው? ለውሃ ስለተሸነፈ ነው። እሷን ደግሞ እንድጠይቅ ያደረገው እሷን እንድጠይቅ ያደረገው እሱ ምንድነው? ረሃብ ጥማት ነው። በጣም ስለተጠማ መጠጣ ስላለበት ነው የጠየቀው። እሱ ሳይጠጣ መኖር አይችልም ሳይበላ መኖር አይችልም ባጭሩ። ምክንያቱም ከሚበሉትና ከሚጠጡት ነውና የሚመደበውም የተመደበውም ባጭሩ። ከሚጠጡት ላይ ተወለደው የሚጠጣ ነው። ከሚበሉት ላይ ተወለደው የሚበላ ነው። መብላት ግዴታ ከሆነ የሆነው ነው የሚበላው ነው የተፈጠረው ባጭሩ። ስለዚህ ክርስቶስ ዓለይ ሰላም ከመራው የተነሳም ከመጠጣቱ ከመጠማቱ የተነሳም ውሃ አጠጭኝ ያለት ነበር። አጠጭኝ ብሎ እንድለምናት አደረገው። ያስገደደው ምንድነው? ጥማት ነው። ለጥማት እስከተገዘ ድረስ ዓለምን አሸነፈ ማለት አይቻልም ያልናካል ባጭ። ሌላኛው ዮሐንስ ወንጌል ምዕራፍ 4 ቁጥር 6 አካባቢ ላይ ከ5 ቀጥሎ ባለ ላይ ወይም ከ4 ቀጥሎ ማለት ነው በሰያም ዳልፍ ግድ በሆነበት ይላል። እሺ ስለዚህ ያዕቆብ ለልጅ ለዮሴፍ በሰጠው ስፍራ አጠገብ ወደምትሆን ሲካራ ከተማ አጥሩ ሲካራ ወደምትባል የሶርያ ከተማ መጣ። የሰማርያ ከተማ ይቅርታ በዛም ያዕቆብ ጉድጓድ ነበራ። ኢየሱስ መንገድ ከመሄድ ደክሞ በጉድጓዱ አጠገብ እንዲሁ ተቀመጠ ይላል። አሁን ምንድነው? መንገድ ከመሄዱ ደክሞ በጉድጓዱ አጠገብ እንዲሁ ተቀመጠ ይላል። እንግዲህ ተቀምጧል። እንዲቀመጥ ያደረገው ድካም ነው። የግድ እሱ ማረፍ ስላለበት ለማረፍ ቁጭ አለ። ያስገደደው ደግሞ ድካም ነው። ለድካሙ የተገዛው ድካሙን ለማሳረፍ እንዲያርፍ ድካም ያስገደደው ነካል ዓለምን አሸንፏል ታላቅ ወንድማችን ብለን ልናወራ አንችልም። ስለዚህ ክርስቶስ ዓለይ ሰላም ዓለምን ከሚያሸንፉ ሳይሆን ዓለም ውስጥ ላይ ከሚሸነፉት አንዱ ነው ባጭሩ ማለት ነው። ይሄንን መረዳት እንችላለን። ተማም ሌላኛው ማርቆስ ወንጌል ምዕራፍ 4 ቁጥር 38 ላይ ያለውን ጥቅስና ያው አለላችሁ ለማለት አክን የሚቀልኩት ኢየሱስ ለምሳሌ ተይቶ ነበር። እርሱም በስተኋላ ተራሰን ተርሶ ተይቶ ነበር። አንቅቶ መምህሮችን ጠፋ አይገድህምን አሉት። እርሱም በስተኋላ ተራሰን ተርሶ ተይቶ ነበር። አንቅቶ መምህሮችን ጠፋ አይገድህምን ይላል። አሁን ኢየሱስ እዚህ ጋር ተይቶ ነው የሚያገኝ። እንድተኛ ያደረገው ምንድነው? እንቅልፍ እንድተኛ አስገደደ። እሱ ደግሞ ተገዶ ተኛ። 3 ቀን 4 ቀን 5 ቀን 10 ቀን አንድ ሰው ሳልተኛ ይኖራል ማለት አይችልም። ወዶ ሳይሆን ተገዶ ነው የሚተኛው። የሚያስገድደው ደግሞ እንቅልፍ ነው። ለእንቅልፍ ከተገዘ ደግሞ ዓለምን አሸነፈ ልንል አንችልም። ስለዚህ ማንም ሰው ዓለምን አያሸንፍም። ዓለም ላይ ብዙ እሱን የሚያሸንፉ ነገራቶች አሉ። ጥቂት ነገር እንዲያሸንፍ ይችላል።
ነገር ግን ያም በፈጣሪ ገዛና ፈጣሪ ባለበት ኃይልና ችሎታ ነው። ስለዛ ክርስቶስ ላይ ሰላም እንዳልኩት ወንድሜ ነው እንዳልኩት በጣም የሚያከብረው የሃይማኖት ወንድሜ ነው። ወንድማችሁ አይደለም አይ ወንድማችን ነው ብላችሁ የምትናገሩት ካናችሁ ወንድማችሁን ከማምለክ የወንድማችሁን አምላክ ወደ ማምለክ ኖ የሚለው ማለት ነው ባጭሩ። እስከሆነ ነበረን ቆይታ አመሰግናለሁ። ሰላም አለይኩም ወራህመቱላሂ ወበረካቱ።